የትዝታው ንጉስ አርቲስት ማህሙድ አህመድ በአዲስ አበባ ከተማ መርካቶ አሜሪካን ግቢ በ1937 ዓመተ ምህረት ተወለደ። በየአመቱ በሚመጣው የቡሄ ጨዋታ ላይ የድምጹ ለዛነት ያሳወቀው ማህሙድ አህመድ በወቅቱ እነጥላውን ገሰሰ የሚያሰሙበትን ዘፈን በሚማርበት የአርበኞች ትምህርት ቤት ውስጥ ሲዘፍን የሰሙት አስተማሪው ድምጹን ስለወደዱለትና በየአመቱ በሚከበረው የወላጆች ቀን ላይም ይዘፍን ስለነበር ወደ ሙዚቃው ዓለም በዚህ ሳቢያ ለመግባት ቻለ። እነጥላውን ገሰሰ፣ ታምራት ሙላ፣ ተዘራ ኃይለ ሚካኤልና ሌሎችም በሚጫወቱበት አሪዞና በሚባል የምሽት ክበብ ውስጥ በሌላ ስራ ተቀጥሮ ይሰራ የነበረው ተወዳጁ ድምጻዊ የነዚህን አንጋፋ ዘፋኞች ሙዚቃ በማጥናትና በመስፈን ይጫወት ስለነበር የዘፈን ችሎታውን ያዩት ግብጻዊው የምሽት ክበቡ ባለቤት አበረታተውት እነጥላሁንም በማጀብ እንዲሰራ ፈቀዱለት። ሻለቃ ግርማ ሀድጉ ግጥምና ዜማ ፈልገው አውጥተውለት የመጀመሪያውን ጭቅጭቁ ቀርቶ የሚለውን ዘፈን ዘፈነ። ከዚያም አሪዞና ሲዘጋ ሹፌሮች ቡና ቤት ወደሚባለው የምሽት ክበብ በመሄድ የነገላን ተሰማና የታምራት ሙላን ዘፈኖች ሲጫወት ለመቀጠር እንዲችል በአዳራሽ ውስጥ ለተሰበሰበው ሕዝብ ለፍርድ ቀረበ። በዚህን ጊዜ ተስፋ ትቁረጭና የቡጊ ጨዋታ የተባሉትን ዘፈኖች ደጋግሞ ተጫውቶ ለመቀጠር ቻለ። በተመሳሳይ ሁኔታም ጃንሜዳ በሚገኘው የክቡር ዘበኛ የሰራዊቱ ሆስፒታል ውስጥ ለሰራዊቱና ለቤተሰቦቻቸው በየ15 ቀናት የሙዚቃ ትርኢት ስለሚቀርብ ከዚያም ለድጋሚ ፈተና ቀርቦ በ1955 ዓ ም በሲቪልነት ተቀጠረ። ማህሙድ አህመድ ካለፈባቸው የችግር ሕይወት በተጨማሪ የክቡር ዘበኛ ኦርኬስትራ ትልቁ ትምህርት ቤቱ እንደነበር ይናገራል። የአርቲስት ማህሙድ አህመድ የመጀመሪያ ዘፈኑም አላውቅልሽም የተባለው የጉሮሮ መክፈቻ ሲሆን ጠይቀሽ ተረጂና የፍቅር አዳራሽ የተባሉት ዘፈኖቹም ለመድረክ ከመቅረባቸው በፊት ለግሩንዲንግ ተሸጠው በቴፕ የተቀረጹ ሥራዎቹ ነበሩ። አንጋፋው ድምጻዊ ማህሙድ አህመድ በድምጹ ታላቅነት በአገር ውስጥ ብቻ ሳይሆን በአፍሪካና በአውሮፓ ትልቅ ክብርና ዝና ያለው አርቲስት ነው። እነሆ ለምጥን ግንዛቤ ይረዳ ዘንድ የዚህን ታላቅ የሙዚቃ ሰው የሕይወት ታሪክና የሙዚቃ ሥራዎቹን ነቅሰን ገለጥን እንጂ ታሪኩማ ተዳሶ ተዘክሮ የማያልቅ አርቡ የሰፋ መሆኑን ልብ ይሏል። ውድ የድሬቲዩብ ድረገጽ ወዳጆች፣ ቤተሰቦችና ተከታታዮች፣ በዛሬው መሰናዷችን አርቲስት ማህሙድ አህመድ የሙዚቃ ሕይወቱን የጀመረበትን 50ኛ ዓመት የልደት በዓል በማስመልከት ዘመን የማይሽረው ታላቅ የጥበብ ጌጥ በሚል በሸራተን አዲስ በትናንትናው ምሽት የተካሄደውን ዝግጅት ልናስቃኛችሁ ወደድን። አንጋፋው ድምጻዊ የሙዚቃ ሕይወቱን አሃዱ ብሎ የጀመረበት 50ኛ ዓመት ክብረ በዓል ላይ የኢፊድሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ ባለሀብቱ ሼክ ሙሐመድ አሊ አላሙዲን፣ ከፍተኛ የመንግሥት ባለሥልጣናት፣ በርካታ የጥበብ ሰዎችና አርቲስቶች እንዲሁም ሌሎች ተጋባዥ እንግዶች ታድመዋል። በዝግጅቱ ላይ የተለያዩ ተቋማት ለአንጋፋው ድምጻዊ ስጦታ ሲያበረክቱ ባለሀብቱ ሼክ መሐመድ አሊ አላሙዲን የአምስት ሚሊዮን ብር ስጦታ ለግሰዋል። ለማንኛውም ሙሉ ዝግጅቱን የድሬቲዩብ ሚዲያ በቦታው ተገኝቶ ተከታትሎታልና ትታደሙ ዘንድ በታላቅ ፍቅር እንጋብዛለን።
Thank you.
I'm gonna go to the hotel.
Ooh.
ክብራችንና ክብራን ላመሰግንም ሁሉንም ለማድረግ መጀመሪያ እንደዘፈን ተደረኩ እንጂ ምስጋና ይኖርኝ ምስጋና ላቀርብ ፈልጋለሁ አልፈልግም አልተጠየቅኩም ግን ያለኝን ልባዊ ምኞት ከራሴ እግዚአብሔር ለዚህ ላበቃኝ አምላክ በመጀመሪያ ደረጃ ለሱ ምስጋና ክብራትና ክብራን በዛሬው ምሽት ለኔ የተሰጠኝ ክብር ለኢትዮጵያ ህዝብ የተሰጠ ክብር ለኔ የኢትዮጵያ ህዝብ እኔን ከትንሽ ወደ ትልቅ አንቱ እስከመባል ድረስ ያደረሰኝ የኢትዮጵያ ህዝብ ነው ይሄን ክብር የሰጠኝ የኢትዮጵያ ህዝብ ነው አሁንም ለኢትዮጵያ ህዝብ በመጀመሪያ ደረጃ ሁሉን ነገር ላከናወነልኝ ለሃያሉ እግዚአብሔር ምስጋና ቀርባለሁ ለበላው የኢትዮጵያ ህዝብና በሀገሩ ወጭ ሀገር ለሚገኙ አድናቂዎች ታላቅ ምስጋና አቀርባለሁ በክፉ ጊዜ ለደረሰልኝ በህመም በማንኛውም ክፉ ነገር እንዳይደርስብኝ በሩቅ የሚጠብቀኝ ሼክ መሐመድ አሊ አላሙዲ ለሱ ጤናና እድሜ መቼም እድሜ ከሰው አይሰጥም እግዚአብሔር እድሜና ጤንነት እንዲሰጥልኝ አመሰግናለሁ እንደዚሁ አቶ አብነት ገብረ መስቀል አለምን እንድዞር የኢትዮጵያ ሙዚቃ በአለም ደረጃ እንዳስተዋውቅ ከልጅነት እስከ ዕውቀት ካሁን እስካሁን ድረስ ከኔ ጋር ያለውን ፍራንሲስ ፋልሴቶን እንደገና ደግሞ አሜሪካን ሀገር እንድገባ ስፖንሰር ለሆነች ለወይዘሮ ኤልሳቤት ግርማ ሌላው ለኔ ብቻ አይደለም ልንገራችሁ ለማንኛችንም ለኢትዮጵያውያን ሙዚቀኞች ድምጻውያን በሙሉ ትልቅ ክብር ይሰጥ የነበረው በሞት ለተለየ ለሸረፈዲን ሙሳ ምስጋና እናቀርባለን እንጂ በህይወት የለምና ነውና እባካችሁ ትልቅ ምስጋና እንዳትቀርቡልኝ ለምናለሁ ክብር ዘበኛ ክብር ዘበኛ ከ1955 ታህሳስ 15 ቀን ጀምሮ እስከ 1966 የካቲት 11 ቀን ድረስ ያገለገልኩበት ክፍል ዲሲፕሊን ያስተማረኝ ክፍል
ከዚያ በሀገር በውጭ ማገር አብራችሁ ለነበራችሁት ሙዚቀኞች በሙሉ ታላቅ ምስጋና አቀርባለሁ። እንደዚሁም በዛሬዋ ምሽት እስካሁን ድረስ አሁን በደረስንበት እስከደረስንበት ደቂቃ ድረስ እንቅልፍ ሳይወስዳችሁ ሐሳብ ሳይዋዥቃችሁ ምን ብናደርግ ደስ ይለዋል ምን ቢደረግ ደስ ይለዋል አዘጋጁ ክፍል ሲጠየቁ ዛሬ ዚደርሰናል ነገ ዚደርሰናል ሲሉ ሲጨነቁ ለነበሩት ለኮሚቴ አባላት በሙሉ ትልቅ ምስጋና አቀርባለሁ። ባካችሁ ከዛስ ማቀረኝ እስቲ ጥያቄን አቅርቡልኝ ወይም ጥያቄ ላቀርብላችሁ ማን ቀረኝ? አዲ አላ መሰገንኩት ሰው አልማዝ አልማዝ ሁሉም ሰው ይሻ ሁሉም እንደ ሰዶ ሲያጠግሽ ያመሻ ደዋልሽበቱ ዬ ባልደርሽ በልደር የፍቅርሽ ሎሌ ነኝ የማልግ ደረደር ሰላም አልማዝዬ ለስግረ ስምኪ ፈዋሴ ደውያነሽ የምትመለኪ አልማዝ አልማዝዬ ሁሉም ሰው ይልሻ ሁሉም እንደ ጸሎት ሲያነሳሽ ያመሻል ወይም ሌላ ነገር ይሄን አንድ የጀርባ ጥንቴ ክብሬ ሞገሴ ሁለመናዬ ከልጅነት እስከ እውቀት አብራኝ ያለች ክብርን የምትወድ ክብር የምትሰጥ ክብርን በስብዓት እንዲይዝ እንዴት ብዬ ቃላት ያድረኛል መናገር ያቀተኛል። ለሷ ትልቅ ምስጋና አቀርባለሁ። ጤናና እድሜን ይስጣት እንመኛለን። እግዚአብሔር ይስጥልኝ። አመሰግናለሁ። አንድ ጊዜ አሁን ወደ መድረክ ተጋብዘው እንደው ቤቴ መጣችሁ አንድ ነገር ሳል አሁን ልምና መስክ ነውራል ሼክ አህመድ ዘን ከዚህ ጋር ማወቅ አለብን።
ሰው የታሪክ ያስታውሱ እንዲሉ ሙሌ ናቸው እናስተውሉ።
Zare
እናመሰግናለን እጅግ በጣም እናደሃለን እናከብራለን ጋሽ እናመሰግናለን።